ሁሉ ነገር ልክ ሲኖረው ነው የሚያምረው ከልክ ሲያልፍ ሁሉ ነገር ይበላሻል እኔ እች ሀገር የምትቆመው በሁላችን ኢትዮጵያውያን ትክሻ ነው ብዬ ነው ማምነው አንዱ ጠፍቶ ሌላው የሚኖርባት ሀገር ልትኖር አትችልም አንዱ ጠፍቶ ሌላው የሚኖርበት ሀገር አይኖርም የዛሬ 2 አመት ስንጀምር የነበረን ሞራል የለንም አሁን የዛሬ 2 አመት ወደ ለውጥ ስንገባ የነበረን ተስፋ አሁን እኔ የለኝም ምክንያቱም እየደከም እየተገደል ወገኖ የወገኖቻችን መርዶ እየሰማን ነው በየቀኑ ያለነው ስለዚህ ይሄን እየሰማን እኔ ራሴ ይሄን እየሰማው መቀጠል አልፈልግም እንደ ምክር ቤት አባልነቴ ማለት ነው እንደ ህዝብ ወኪልነቴ ከዚህ በፊት እንደነበረው አይ ድሮም ተሳስተን ነበር ማለት እኔ ሁለተኛ አልፈልግም ህፃናት ይገደላሉ እንዴት ሴቶች አጎንብሰው የዛሬን ይቀርበሉን እያሉ እየለመኑ እንዴት እናት ትገደላለች እስቲ ሁላችን ይሄን እናስበው ወደ የቤታችን ቢገባ ምንድነው የሚሰማን በእውነት ሰውነታችን የምንጠላበት እኔ ራሴ ሰው መሆኔን የጠላሁበት ጊዜ ነው አመራርሁኝ በዚህ ሰዓት እዚህ መገኘቴን የጠላሁበት ወቅት ነው ምክንያቱም የህዝቤን ሰላምና ደህንነት ካላስጠበቅ መኖራችን መንግስት ምክር ቤት መኖራችን ምንድነው የሚጠቅመው የታገሩ ተማሪዎችን ፈልጎ የማያገኝ መንግስት በአገር ውስጥ ሙተዋል ምን ሆነዋል ወላጆች እኮ ገላቸውን በእጃቸው ፊታቸውን በእጃቸው ሞንጭረው የፊት ገላቸው ጉበት መስሎ ነው ያሉ ይህ ሁሉ የህግ ክፍል እንኳን የነዚህን የታገቱ ተማሪዎች ሁኔታ እንኳን ለወላጆች የታሰሩ ሰዎችን በህግ ደረጃ እንኳን በየቀኑ የሚውለውን የህግ አግባብ እንኳን አያስደምጠን ነው በስነ የተጀመረ እዚህ አገር ድብስብስብስብስ አንድ ብሔር ነው ተለይቶ እየተጠቃ ያለው ይሄ ጥቃት ይቁም የሚል መግለጫ ማውጣት ያልተቻለው ለምንድን ነው ሲጀምር መግለጫው ማለት ነው አንድ ብሔር ነው እየተጠቃ ያለው በመተከል ብንሄድ በጉራ ፈርዳ ብንሄድ አሁን በወለጋ ብንሄድ የትም ብንሄድ እየተጠቃ ያለው አንድ ብሔር ነው በማንነቱ ነው እየተጠቃ ያለው ይሄ ነገር ይቁም ብለው ክልሎች እንኳን ይህንን የሚያወግዝ ነገር እንኳን እያወጡ አይደለም እንዲህ ብለን ነው አንዱን የምንቀጥለው በትክክለኛው መንገድ ኢትዮጵያ በአንድ ዘር ልትገነባ ከታሰበ ትክክል አይሆንም ኢትዮጵያ የሁላችንም አገር ናት ሌላው ፈርሶ አንዱ ፈርሶ ሌላው ቆያለው የሚል አስተሳሰብ ካለም አይቻልም በምንም ታምር